ሰላም ሰላም ውድ ኢትዮ ሄራን ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት የስምንተኛ ክፍል ፓርት 4 ቻፕተር 2 ነው። የመጀመሪያው ቻፕተር ወይም ደግሞ እንዳጠቃላይ ደግሞ ፓርት 4 ይዤላችሁ መጥቻለሁ። በባለፈው እንግዲህ እስከ ፓርት 3 ድረስ ያለውን ዩኒት 1 አይተናል ማለት ነው። አሁን ዛሬ ደግሞ ዩኒት 2 ይዤላችሁ መጥቻለሁ። ከኔ ጋር ቆዩ። ዩኒት 2 ምን ይላል? ኮምፖዚሽን ኦፍ ማተር ወይም ደግሞ የቁስ አካል ስሪት ነው። ስለዚህ በዚህ ቻፕተር የመጀመሪያው ቶፒክ የሚሆነው ኤርሊ ቲንኪንግ አባውት ዘ ኮምፖዚሽን ኦፍ ማተር፣ ስለ ቁስ አካል አሰራር በቀደምት ሰዎች አስተሳሰብ። About 2500 years ago, the Greek philosophers thought about the nature of matter and its composition. ከ2500 ዓመት በፊት የግሪክ ፈላስፎች ስለ ቁስ አካል ስሪት አስተምረዋል፣ እንዲሁም ደግሞ ስለ ቁስ አካል ባህሪያት አስተምረዋል። They described matter as continuous or discrete. ማተርን ኮንቲኒየስን ብለውታል፣ ዲስክሪትን ብለውታል። ሁለቱም ተብሏል ማለት ነው። The Greek philosopher Democratus፣ የግሪኩ ፈላስፋ ዲሞክራቶስ ከ460 እስከ 370 before Jesus Christ or BC argued that matter is made of small indivisible particles. እንደ ዲሞክራቶስ አገላለጽ፣ እንደ ዲሞክራቶስ አስተሳሰብ ማተር ወይም ቁስ አካል የተሰራው በጣም ትናንሽ ከሆኑ መከፈል የማይችሉ ወይም ደግሞ ኢንዲቪዚብል ፓርቲክልስ ትናንሽ የሆኑ ቅንጣቶች ከዛ የተሰራ ነው ተብሎ ብሎ ያስተምር ነበር። አኮርዲንግ ቱ ዲሞክራቶስ ማለት ነው። ስለዚህ ዲሞክራቶስ ምንድነው አርጊውድ ያለ በምንድነው ይስማማ ነበር? ምንድነው ያስተምር ነበር ከተባለ ማተር ኢዝ ሜድ ኦፍ ስሞል ኢንዲቪዚብል ፓርቲክልስ፣ ማተር የተሰራው ስሞል ከሆኑ ኢንዲቪዚብል ወደ ተለያየ ፓርት ሊከፈሉ ከማይችሉ ስሞል ከሆኑ ፓርቲክሎች ወይም ቅንጣቶች የተሰሩ ናቸው ብሎ ማተርን ዲፋይን ያደርጉት ነበረ። he called the small particles atoms። እነዚህን small particles that make up matter according to his explanation was called atoms። ምን አላቸው ማለት ነው? atoms meaning indivisible ማለት ነው። ስለዚህ the word atom comes from Greek word that's atoms meaning indivisible ማለት ነበር ማለት ነው፣ መጀመሪያ ላይ የመጣው ማለት ነው። ስለዚህ ዲሞክራተስ ምንድነው ማተር የተሰራው ወይም ቁስ አካል የተሰራው ስሞል ከሆኑ ኢንዲቪዚብል ፓርቲክሎች ነው። እነዚያ ስሞል ኢንዲቪዚብል የሆኑ ፓርቲክሎች አቶመስ አላቸው እና አቶመስ ማለት ሚኒንጉ ምንድነው? ኢንዲቪዚብል ለማለት ነበር። ዲሞክራቶስ also taught that matter is discrete or discontinuous። ዲሞክራቶስ እንደገና ምን ብሎ ያስተምር ነበረ? matter is discrete or discontinuous ነው። ማተር አላቂ ነው ወይም ደግሞ ዲስክሪት ነው ወይም ደግሞ አላቂ አይደለም ነው። ዲስኮንቲኒየስ አላቂ አይደለም። ማተር ምን አይደለም? አላቂ አይደለም። we cannot find the last indivisible particle ነው። On the other hand, Aristotle argued that matter can be divided endlessly into small and smaller pieces and he concluded matter is continuous። አሁን ሁለቱ ላይ ስንመጣ እንግዲህ ዲሞክራቶስ ምን አለ? he thought that matter is discrete or discontinuous ነው። ዲስኮንቲኒየስ አይቀጥልም። የሆነ ቦታ ላይ ምንድነው ያቆማል ነው። ማተሮች መከፈላት ተከፍለው እየከፈልን አንድ ማተር ብንሄድ የመጨረሻውን ፖይንት ማግኘት እንችላለን። መከፈል የማይችል ኢንዲቪዚብል የሆነ የመጨረሻውን ፓርት ማግኘት እንችላለን አኮርዲንግ ቱ ዲሞክራቶስ ማለት ነው። በት አሪስቶትል ግን on the other hand Aristotle argued that matter can be divided endlessly into smaller and smaller pieces and he concluded matter is continuous። አሪስቶትል ደግሞ ምንድነው ያለ? አንድ ማተር ዲቫይድ ቢደረግ ቢከፈል ኢንዲነስሊ መከፈል ይችላል እና into smaller and smaller ትንሽ ወደ የሆነ ነገር ይከፈላል፣ ግን ያቺ የመጨረሻዋን ትንሽ ማግኘት አይቻልም ነው። he concluded that matter is continuous። በቃ የመጨረሻዋን ትንሽ ነገር የመጨረሻዋን ፓርት ማግኘት አይቻልም። we cannot reach at the end point of division። መጨረሻው ዲቪዥን ላይ መድረስ አንችልም። so matter is continuous ብሎ ዲፋይን ያደርግ ነበር ማለት ነው። so don't forget Democratus taught matter as discrete or discontinuous and Aristotle taught that matter is continuous or we cannot find the last point of division of matter። የመጨረሻውን ክፍል ማግኘት አንችልም ብሎ ዲፋይን ያደርግልን ነበር ማን? አርስቶትል ማለት ነው። ስለዚህ ሁለቱም ቲዮሪዎች ከግሪክ የመጡ ናቸው። ዲሞክራቶስም አርስቶትልም የመጡ ከግሪክ ፈላስፎች ነው። ያው ዲሞክራቶስ ምን ብሏል? ማተር ኢንዲቪዚብል እንደሆነ ስሞል ኢንዲቪዚብል ቲዮሪ
ማለት ዲስኮንቲኒየስ ማተር ዲቪዚብል ነው፣ ግን ዲቪዚብል ሆኖ ራሱ መጨረሻ ላይ የምናገኛት ኢንዲቪዚብል የሆነች ፓርት አለች። ያችን አቶመስ ብሏታል ማለት ነው። በት እንደ አርስቶትል አገላለጽ ግን አንድም ማተር ብንከፍለው ራሱ አያልቅም። እስከ መጨረሻው እስከ ኢንፋናይት ወይ ደግሞ ኢአላቂ በሆነ መንገድ ኮንቲኒየስ በሆነ መንገድ ዲቫይድ ሲደረግ ይቆያል። ዲቫይድ ሲደረግ ይኖራል እንጂ የመጨረሻውን ፓርት ማግኘት አንችልም ብሎ ያስተምር ነበር ማለት ነው። ሶ ቲዮሪው ኮንቲኒየስ ቲዮሪ ወይም ደግሞ ማተር ኢዝ ኮንቲኒየስ ብሎ አስተምሯል ማለት ነው። የሁለቱ ልዩነት እዚህ ጋር ነው። ዲሞክራተስ ምን ብሏል? ዲሞክራተስ ማተር ኢዝ ዲስክሬት ኦር ዲስኮንቲኒየስ ነው። ዛት ሚንስ የመጨረሻውን ክፍል ማግኘት እንችላለን ብሏል። በት አርስቶትል ግን we cannot find the last point የመጨረሻውን ክፋይ የመጨረሻውን ዲቪዥን መጨረሻው ዲቪዥን ላይ መድረስ አንችልም ብሎ አስተምሯል ማለት ነው። ከዚህ ቀጥሎ ሁለት እንትን ላይ ስንመጣ አርስቶትል እንግዲህ ምንድን ያለ any material can be divided without limit ማቴሪያሎች ያለ ሊሚት እስከ መጨረሻ ይካፈላሉ። matter is continuous ነው ማለት ነው። without limit ምን የላቸው መጨረሻ የላቸውም፣ ኢአላቂ ናቸው ማለት ነው። but according to the explanation of Democratus a piece is reached where further division of any material is impossible ማለት ነው። ስለዚህ የመጨረሻው ላይ ደረጃ ላይ ማተሩ ዲቫይድ የማያደርግበት ኢንዲቪዚብል የሚሆንበት ላይ ወይም ደግሞ ዲቫይድ መደረግ የማይችልበት ፖይንት ላይ ወይም ደግሞ ዲቫይድ ማድረግ ኢምፖሲብል ሆነበት ደረጃ ድረስ መድረስ ይቻላል ነው። ስለዚህ there is last point of division የመጨረሻው የዲቪዥን ምንድን ላይ ፖይንት አለቻት። ያቺ the last point of division is called that indivisible particle he called it atomos ብሏታል ማለት ነው። that is matter is discrete ነው። በዲሞክራቶስ ማተር ምንድነው ዲስክሪት ነው ወይም ዲስኮንቲኒየስ ነው። በት በአርስቶትል ማተር ምንድነው ኮንቲኒየስ ነው። ኦፖዚት ማለት ነው ሁለቱ። Ancient debate about the nature of matter. Although Democratus' idea was not accepted by many of his contemporaries, notably Plato and Aristotle, somehow it suffered በጣም እንትን የደረሰባቸው ቢሆንም በይህን ለምስተት ሰራችሁ ስተት ነው ተብሎ ስቃይ የደረሰባቸው ነበሩ። ማን ዲሞክራትስ ምን አልሆንም ማለት ነው ተቀባይነት አልነበረውም። አክሴፕት አልተደረገም። therefore Democratus' philosophy about matter was assumed to be wrong የዲሞክራትስ ስለ ማተር ስለ ቁስ አካል ፈላስፋው ዲሞክራቶስ ሐሳብ ስተት ነው ተብሎ ነበር ያን የሚወሰድ and Aristotelian view of the composition of matter were successed እንዲሁም የአርስቶትል አስተሳሰብ የቀጠለው እስከ ማን ድረስ ነው? አንቲል ጆን ዳልተን disproved Aristotelian view by experimental investigation የአርስቶትልን that is matter is continuous የሚለውን ሐሳቡን ጆን ዳልተን በኤክስፐሪመንታሊ ኢንቨስቲጌሽን ዲስፕሩቭ እስከሚያደርገው ድረስ አርስቶትሊያን ቪው ምን ነበረ? ተቀባይነት ነበረው ማለት ነው። ተቀባይነት ነበረው። ዲሞክራቶስ እንደውም አልተቀበሉትም፣ አርስቶትል ይቀበሉት ነበር። ማን እስከሚመጣ ድረስ ነው አርስቶትል የተቀበሉት? ጆን ዳልተን እስከሚመጣ ድረስ። ጆን ዳልተን ከመጣ በኋላ አርስቶትሊያን ቪው was disproved and rejected after the experimental investigation made by ጆን ዳልተን ማለት ነው። በጆን ዳልተን ኤክስፐሪመንታል ኢንቨስቲጌሽን ከተሰራ በኋላ የአርስቶትሊያን ቪው ዲስፕሩቭድ ሆኗል ወይም ደግሞ ሪጀክት ተደርጎበታል ማለት ነው። this confirmed that science-based ideas are continually being tested ይሄ ምንድን ነው የሚያሳይ? ሳይንስ ቤዝድ የሆነ አይዲያ ሳይንሳዊ የሆነ ሐሳብ ኤክስፐሪመንታሊ ምን ይደረጋል? ቴስት ይደረጋል። modified and improved as a knowledge and explanation suppressed existing knowledge and explanation ማለት ነው። ስለዚህ አንድ ሰው ሳይንስ ቤዝድ አይዲያ ነው ካለ ያ ምን ይሆናል? ቴስት ይደረጋል፣ ሞዲፋይ ይደረጋል፣ ይሻሻላል፣ ኢምፕሩቭ ይደረጋል as knowledge and explanation እንደምን ሆኖ እንደ እውቀትና እንደ ኤክስፕላኔሽን እንደ ገለጻ ሆኖ ማለት ነው። and existing knowledge and explanation ሆኖ ከዛ ውጭ ግን እንደዚህ የማይደረግ ቴስት የማይደረግ ሞዲፋይድ የማይደረግ ኢምፕሩቭድ የማይደረግ ከሆነ ያ ምንድነው? ሳይንስ ቤዝድ አይዲያ አይደለም ማለት ነው። An atom is the smallest individual particle of element and does not exist freely in nature. አተም ማለት smallest individual particle ነው። is the smallest individual particle of an element የኤሌመንት ወይም የንጥረ ነገር ኢንዲቪጁዋል የሆነ ፓርቲክል and does not exist freely in nature ብቻዋን ግን ተነጥላ መገኘት የማትችል እሷ ምን ፓርት ምን ተብላ ትጠራለች? አተም ተብላ ትጠራለች ማለት ነው። By the way, the word atom comes from Greek word atomos meaning indivisible ከሚለው ነበር መጀመሪያ ያመጡት ማለት ነው። ስለ አተም የሚለው ከግሪክ ወርድ የመጣ ነው አቶምስ ከሚለው። The idea that matter is made up of fundamental particles were explained by atomic theory of matter.
idea that matter is made of fundamental particle ማተር ቁስ አካል የሰራው መሰረታዊ ከሆኑ ቅንጣቶች ነው። እነዚያ ይሄ የሚለው ኤክስፕሌን የተደረገ በምንድነው? በአቶሚክ ቲዮሪ ኦፍ ማተር ነው፣ ወይም ደግሞ በቁስ አካል አቶሚክ ቲዮሪ ነው ማለት ነው። ወንሲ ሁለቱን ቲዮሪ ስናይ ሁለቱን ቪዎች ስናይ ሁለቱን አይዲያዎች ስናይ discreteness of matter እና continuity of matter ተብሎ discreteness of matter was explained by Democratus and continuity of matter was explained by Aristotle. When it is the discreteness of matter or Democratus idea, matter is discrete. But according to continuity of matter, matter is continuous. Matter is discrete, matter is continuous. Opposite. There is limit to which matter is broken. There is no limit to which matter is broken, or matter is infinitely divisible. አሁን እዚህ ጋር there is limit to which matter is broken ማለት አንድ ማተር የምንከፍልበት የመጨረሻ ደረጃ አለው ነው። ከዛ መከፈል የማይችልበት ደረጃ ይደርሳል ነው። but matter is infinitely divisible ማለት ደግሞ ቁስ አካል የመጨረሻውን ፖይንት ማግኘት አንችልም። ኢንፋይናይትሊ ዲቪዚብል ነው፣ ኢአላቂ በሆነ መንገድ ይከፈላል። ኢአላቂ ነው ማለት ነው። that is matter is infinitely divisible የሚለው ማለት ኦፖዚት ናቸው። believed in the existence of atom reject the idea of atom። ይሄኛው ዲሞክራተስ በምን ያምናል? በኤግዚስተንስ ኦፍ አተም በአተም መኖር ያምናል። but አርስቶትል ሪጀክት ዘ አይዲያ ኦፍ አተም ስለ አተም ያለውን አይዲያ ምን ያደርጋል? ሪጀክት ያደርጋል። አተም የሚባል ነገር የለም። በቃ አንድ ማተር ስንከፍለው ብንውል ብንከርም ብንኖር የመጨረሻው ኢንዲቪዚብል ነገር ማግኘት አንችልም። ኮንቲኒየስ ነው ማተር የሚባል አተም የሚባል ነገር የለም ብሎ ያምን ነበር ማለት ነው። ይህ የሁለቱ ልዩነት ነው። እንግዲህ ጥያቄዎች አሉ ከዚህ ጋር ስለ ዲሞክራተስ ተናግሬያለሁ። ስለ ማተር አለ፣ ማተር ምንድነው ምናምን የሚለው አለ። ከዛ በፊት ግን ስለ እንትኖች ከመምጣታችን በፊት ምንድነው አንዳንድ ነገሮችን እዚህ የምናያለን። ዋትስ ማተር የሚለውን ሁሉ ማየት አለብን። ማተር ምንድነው በነገራችን የሚለውን ማለት ነው። እንግዲህ ማተር ኢዝ ሰባተኛ ፍላይታችን ማተር ኢዝ ኤኒቲንግ ዛት ኦኩፓይስ ስፔስ ኤንድ ሃዝ ማስ። ማተር ማለት ወይም ቁስ አካል ማለት ማንኛውም ቦታ ሊይዝና መጠነ ቁስ ያለው ነገር በሙሉ ምን ተብሎ ይጠራል? ማተር ተብሎ ይጠራልና ማስ ግዴታ መኖር አለበት። እንደገና ደግሞ ስፔስ ቦታ መያዝ አለበት። ሁለቱን ከያዘ ምን ይባላል ማለት ነው? ያ ማተር ተብሎ ዲፋይን ይደረጋል ማለት ነው። ቲዮሪዎች እንትኖችን ማይተናል ቪዎችን እንግዲህ discreteness of matter and continuity of matter ወይም ዴሞክራተስ ቪው and አርስቶትል ቪው about matter የሚለውን ከዚህ ካየን ቀጥታ የምንለው ምንድነው? እስቲ ጥያቄዎችን እስቲ choose the best answer from the given alternative among the following things the one is matter የሆነ የትኛው ነው? water አዎ ቦታ አለው ማስም አለው። sound it has no mass የለውም። shadow ማስ የለውም። light ማስ እነዚህ ምን የላቸውም? ማስ የላቸውም። as a result the answer is A ነው የሚሆነው water ማለት ነው። ለምንድን ነው ሌሎች አልሆኑ? እነዚህ ሁለቱ ክራይቴሪያ ማሟላት አለበት ማተር ለመባል። አንደኛ ማስ መኖር አለበት፣ ሁለተኛ ደግሞ ኦኩፓይ ስፔስ መያዝ አለበት። እነዚህ ምን የላቸው? ማስ የላቸው። which one is the following is not about Democratus philosophy of matter? A matter is discrete ያ ይሄ ሐሳቡ ነው። ኖት ስላለ ማለት ኖት የምትለዋ ስላለች matter is continuous ያ matter is continuous አይሆንም። atom is indivisible atom is indivisible የሚለውና አሁን ከዚህ ውስጥ ነው የሱ ሐሳብ ያልሆነው ያለው matter is continuous የሚለው ነው። atom is indivisible ነው። matter divisible ይሆናል አላለም። የመጨረሻው indivisible የሆነ ማግኘት እንችላለን ብሎ እንደውም አቶምስ ብሏታል። ያችን አቶምስ ማለት ነው እንደውም ሚንጓ ምንድናት ብሏታል? indivisible ብሏታል። indivisible ማለት ነው ብሎ ነበር እንትን ያላት እና ሲና ኤ መልስ ናቸው። የማን ይሆናሉ? የዲሞክራተስ ፊሎሶፊ ናቸው። ነገር ግን matter is continuous የሚለው የማን ነው? የአርስቶትሊያን ቪው ነው። the answer is B. one of the following agreed on continuity of matter. Democratus, Aristotle, John Dalton, J.J. Thomson. one of the following agreed on continuity of matter. ስለ continuity of matter ትክክል የሆነች ነው። A Democratus agreed ያደረገ one of the following agreed on continuity of matter የኮንቲኒቲ ኦፍ ማተር ጋር የሚስማማ ማን ነው? ዲሞክራተስ አይደለም፣ ጆን ዳልተን አይደለም፣ ጄጄ ሶምሶን አይደለም፣ አርስቶትል ስለማን ተስማምቷል? ኮንቲኒየስ ናቸው ማተር ብሎ ዲፋይን አድርጓል። ዲሞክራተስ መጣ ማተር ኢዝ ዲስኮንቲኒየስ ነው ያለው ወይም ደግሞ ዲስክሪት ነው ብሏል። ጆን ዳልተንም እንደዚያው ነው ማተር ኢዝ ዲስክሪት ነው። ጄጄ ሶምሶንም ዘሴም ማለት ነው። ስለዚህ ከአርስቶትል በኋላ የመጡት በሙሉ የአርስቶትል ሐሳብ ሪጀክት አድርገው ነው። ግን ከዛ በፊት ዲሞክራተስ ደግሞ አርስቶትል ምን ያደርጋል? ሪጀክት ያደርጋል ማለት the answer is B. give short answer to the following question according to Democratus what is atomos? atomos ምንድን ነው? atomos is
the last point that we obtain when we divide matter ማለት ነው። ማተርን ዲቫይድ ስናደርግ የምናገኘው የመጨረሻው point that atomos which means indivisible ማለት ነው። atomos የሚለው ስለዚህ ምንድን ነው? according to Democratus atomos means matter is we can find the last point or the last indivisible particle. That indivisible particle or the last point of division that we obtain when we divide matter is called atomos. What do you mean by matter is continuous? Matter is continuous ማለት ምን ማለት ነው ከተባለ we cannot find the last point of division if you divide a certain matter ማለት ነው። የሆነ matter divide ብናደርገው የመጨረሻውን point of division ማግኘት አንችልም። ወይም ደግሞ matter is divisible infinitely ማለት ነው። matter is divisible infinitely not finitely infinitely ማለት ነው። we can divide a given matter continuously or infinitely, so we cannot find the last portion of division ማለት ነው። What is an atom? Atom is the smallest part, the structural composition of substance ማለት ይቻላል። the structural composition of substance። ስለዚህ ጋር ያለው ደግሞ inside of an atom ምንድን ነው የሚለው እናያለን። እንግዲህ አተም ምንድን ነው? the structural composition or the structural unit of substance or matter የማተር ወይም የሰብስታንስ ስትራክቸራል ዩኒት we call it atom ብለን እንጠራዋለን። now inside of an atom ምን አለ የሚለውን ስናይ አተም ውስጥ ምንድነው ያለው ነገር የሚለውን ምን ይሆናል። an atom has two regions such as atomic nucleus and electronic shell that is energy level or orbit. inside of an atom ላይ ወይም ደግሞ አተም ውስጥ ላይ ምን እናገኛለን? ሁለት ሪጅኖችን እናገኛለን። አቶሚክ ኑክለስ የሚባል አለ። ሌላኛው ደግሞ ኤሌክትሮኒክ ሼል የሚባላል። ኤሌክትሮኒክ ሼል ኤንድ አቶሚክ ኑክለስ that is electronic shell ማለት energy level or orbit የያዘው ማለት ነው። atoms are made of even smaller particles called electron, proton and neutron. ስለዚህ inside of atom ላይ ምን አለ? እንግዲህ አተም ሁለት ሪጅን አለው። አቶሚክ ኑክለስ እና ኤሌክትሮኒክ ሼል። ኤሌክትሮኒክ ሼል ምን ይዛል? ኤሌክትሮን ይዛል። አቶሚክ ኑክለስ ደግሞ ፕሮቶን እና ኒውትሮንን ይዛል ማለት ነው። atom are made of even smaller particles called electron, proton and neutron. so አተም ምንድነው? ዲቪዚብል ነው። እዚህ ጋር ማን ነው ዲሞክራቶስ አተምን ኢንዲቪዚብል ብሎታል። እሷ እንደፈረሰበት ነው። አተም is divisible። አተም ምንድነው? ዲቪዚብል ነው። Atoms are made of uneven smaller particles called electron, proton and neutron. The central part of atom is called the nucleus. የአተም የመሃለኛው ፓርት ምን ተብሎ ይጠራል? ኑክለስ ተብሎ ይጠራል። Proton and neutron are present in the nucleus. ፕሮቶን እና ኒውትሮን ምን ላይ? ኑክለስ ውስጥ ይገኛሉ። Electron revolve in shell around the nucleus like planets move around the sun. ፕላኔቶች አራውንድ ዘ ሰን በፀሐይ ዙሪያ እንደሚዞሩ ሁሉ ኤሌክትሮኖችን በኑክለስ ዙሪያ ይዞራሉ፣ ሪቮልቭ ያደርጋሉ ማለት ነው። ኖት ዳት ሼል አር ፓዝ ኦፍ ኤሌክትሮንስ ቴክ። ሼል ማለት ነው አሁን ፕላኔትስ ሙቭ አራውንድ ዜር ፓዝ ስሩ ዜር ፕላኔትስ ሪቮልቭ ኢን ኤ ፓዝ አራውንድ ዘ ሰን ዘ ፓዝ ፎሎድ ባይ ፕላኔትስ when they revolve around the sun is called orbit እንደሚባል ሁሉ electrons move around the nucleus through their path. The path followed by electrons when they revolve around the nucleus, the electron is called shell ተብሎ ይጠራል። The path followed by electron when they revolve around the nucleus. The path followed by electron when they revolve around the nucleus is called shell ተብሎ ይጠራል። Surrounding the nucleus there is a region occupied by electron. ኤሌክትሮን ዙሪያ ኑክለሱን ዙሪያ ምን አለ? ኤሌክትሮኖች አሉ። This region is very large compared with the size of the nucleus. ይሄ ሪጅን ከኑክለስ አንጻር ስናነጻጽረው ላርጅ ነው። ተመልከቱ። እቺኛዋ ምንድነች? ኑክለስ ነች። ምንና ፕሮቶንና ኒውትሮንን የያዘችው ናውቺ እነዚህ ምንድናቸው? ኤሌክትሮን ሪጅን ነው። ከዚህ ጀምሮ እስከዚህ ድረስ ያለ የኤሌክትሮን ሪጅን ነው። ስናወዳደረው the region occupied by electron is larger than the region occupied by proton and neutron ማለት ነው። that is nucleus። ስለዚህ ኑክለስ ሪጅን ኑክለስ የያዘው ቦታ ኤሌክትሮኖች ከያዙት ቦታ ምን ይላል? ያነሰ ነው ማለት ነው። that is ይሄ ኑክለስ ኤሌክትሮን ይሄ ምን ይባላል? ሼል ተብሎ ይጠራል። ኤሌክትሮኖች የሚንቀሳቀሱበት ምክንያቱም ኤሌክትሮኖች ያለ ማቋረጥ እንቅስቃሴ ላይ ናቸው። The subatomic particles.
An atom has a definite number of proton and electron and neutron. Definite ነው የተወሰነ የሆነ ፕሮቶን አላቸው፣ ኤሌክትሮን አላቸው፣ እንዲሁም ኒውትሮን አላቸው። Proton is positively charged subatomic particle in the atomic nucleus. ፕሮቶን ፖዚቲቭሊ ቻርጅድ የሆነ ሳብአቶሚክ ፓርቲክል ነው። ፖዚቲቭሊ ቻርጅድ የሆነ ኑክለስ ላይ የሚገኝ ሳብአቶሚክ ፓርቲክል ነው። ሳብአቶሚክ ፓርቲክል ማለት አተም ሲከፈል የሚገኙ አተም እንግዲህ ዲቪዚብል ነው። ወደ ምን አተም is divisible into 3 subatomic particles that is electron, proton and neutron ማለት ነው። ለመጀመሪያ ጊዜ ኤሌክትሮን ነበር የተገኘው። ከዛ በኋላ ማን ተገኘ? ፕሮቶን ተገኘ። ከፕሮቶን በኋላ ደግሞ ማን ተገኘ? ኒውትሮን ተገኝተዋል ማለት ነው። The positive charge of the nucleus is due to the proton in it. በጣም ትመጣለች። በጣም እዚህ ጋር ተማሪዎች በጣም ልታተኩሩባቸው ይገባል። The positive charge of nucleus is due to the charge of blank ተብሎ ይመጣል። በዚህ ጊዜ the positive charge of the nucleus is due to the proton charge ነው። The positive charge of the nucleus is due to the proton in it. በፕሮቶን ምክንያት ነው ማለት። So nucleus have a positive charge. Why? Because nucleus consists of proton and proton has positive charge. An electron is a negatively charged particle found outside the nucleus of an atom. ከአተም ውጭ የሚገኘው ነው። እሱ ኤሌክትሮን ተብሎ ይጠራል። ኤሌክትሮን is a negatively charged ነው። ቻርጅ ምንድነው? ኔጌቲቭ ነው። found outside the nucleus of atom. ከኑክለስ ውጭ የሚገኝ ኔጌቲቭሊ ቻርጅድ የሆነ ሳብአቶሚክ ፓርቲክል ናት። ኤሌክትሮን ተብላ ትጠራለች። Since electrons are found outside the nucleus, they are always available at the surface of an atom. ኤሌክትሮን ከኑክለስ ውጭ ስለሚገኝ ኤሌክትሮን available የሆነው at the surface of an atom ነው። ምን አተሙ ሰርፌስ ላይ ነው ማለት ነው። Neutron is electrically neutral particle located in the nucleus of an atom. ኒውትሮን ኤሌክትሪካሊ ግሉል የሆነች ፖዚቲቭም ኔጌቲቭም ቻርጅ ያልሆነች ዜሮ የሆነች ሳብአቶሚክ ፓርቲክል ናት። የምትገኘው ምን ላይ ነው? ኑክለስ ውስጥ ነው የምትገኘው። ኑክለስ ውስጥ ሪላቲቭ ማስ the charge and location of subatomic particles. This is the next topic. When you compare the mass of electron, proton and neutron, what you find is that electrons have an extremely small mass compared to either proton or neutron. የኤሌክትሮንን የፕሮቶንና የኒውትሮንን ማሳቸውን በምናወዳደርበት ጊዜ የኤሌክትሮን ማስ ኤክስትሪምሊ ከፕሮቶንና ከኒውትሮን በጣም ያነሰ ሆኖ እናገኘዋለን። ፕሮቶን has a mass of 1837 times greater than that of the electron. 1837 ታይምስ ያህል የፕሮቶን አለው ማለት ነው። የፕሮቶን የኤሌክትሮንን 1837 ያህል ነው። The mass of proton and neutron is approximately equal. ማስ ኦፍ ፕሮቶን እና ኒውትሮን approximately ምንድናቸው? ኢኳል ናቸው። Therefore የፕሮቶን እና የኒውትሮን approximately ኢኳል ናቸው። Therefore most of the mass of atom is concentrated in the nucleus, assuming the mass of an electron to be negligible or almost zero compared with the mass of proton and neutrons. Nucleus is a heavy part of an atom. Proton has a mass 1837 times greater than that of the electron. The mass of proton and neutron is approximately equal ብለናል። እንግዲህ ማለት ነው እንዳየነው but the nucleus occupies very small space as compared to electron and ከኤሌክትሮን አንጻር ስናነጻጽረው ኑክለስ የያዘው ቦታ በጣም ትንሽ ነው። ነገር ግን ኑክለስ የያዘው ቦታ በጣም ትንሽ ነው፣ ግን በማሱ ደግሞ ከሁሎችም ይበልጣል ማለት ነው። ኑክለስ ከኤሌክትሮን ያንሳል። ኑክለስ ኒውትሮንና ፕሮቶን ነው የሚይዝ እና ከኤሌክትሮን ከሚይዘው ቦታ ያንሳል፣ ግን በጣም ማሲቭ ነው። ኢትስ ማሲቭ the massive structure in atom is nucleus ማለት ነው። you know that electron are አሁን እዚህ አንደኛው ኔግሊጂብል ምናምን የሚለው እንዳይደና ኤሌክትሮን ቱ ቢ ኔግሊጂብል ነው። የኤሌክትሮን ማስ ከኑክለስ ጋር ስናወዳድረው ኦልሞስት ኔግሊጂብል ነው ወይም ደግሞ ዜሮ እንደሆነ ይቆጠራል። What is amazing is that the positive charge on the proton is exactly equal in magnitude to the negative charge in electron. የሚያስደንቀው ነገር ምንድነው? የፕሮቶን ቻርጅ እና የኤሌክትሮን ቻርጅ በማግኒቲዩዳቸው ወይም በመጠናቸው እኩል ናቸው። በምናቸው የሚለያዩ በሳይ ናቸው። ኤሌክትሮን ኔጌቲቭ ቻርጅ መሆኑ፣ ፕሮቶን ደግሞ ፖዚቲቭ ቻርጅ መሆኑ ነው። ኔጌቲቭ ኤንድ ፖዚቲቭ ቻርጅ ኦፍ equal magnitude cancel each other out and neutron is neutral.
therefore an atom is neutral ስለዚህ አተም ምንድነው ማለት ነው ኒውትራል ለምን ፖዚቲቭ ከኔጌቲቭ ጋር እርስ በርሱ ሲጣፋ ምን ይመጣል ዜሮ ይሆንና ዜሮ ሆነ ማለት ደግሞ ኒውትራል ነው ዜሮ ደግሞ ናይዘር ኔጌቲቭ ኖር ፖዚቲቭ ይያል በኢንቲጀር ዲፊኒሽን ላይም ስላየናት ኢንቲጀር ላይም ስላየን ማለት ነው therefore an atom is neutral ፓርቲክሎች ላይ ስንመጣ እዚህ አሁን ሲያዩ ነው አክቹዋል ማስ አለ ሪላቲቭ ማስ አለ ኤሌክትሪክ ቻርጅ አለ ሎኬሽን አለ ፓርቲክል አለ እነዚህ ይመስላል ቫልዩአቸው ኤሌክትሮን ነው ኔጌቲቭ ቻርጅ ነው ያለው ማሱ ስንመጣ ግን ማሱ ስንመጣ ይሄን ይሆናል ይሄው በጣም ትንሽ ነው ኤሌክትሮን ማለት ነው እነዚህ ሎኬሽናቸውን ይሄው ኔጌቲቭ ፖዚቲቭ ኒውትራል ይሄ ቻርጃቸው ነው ማለት ነው ይሄን ይመስላል ማለት ነው አቶሚክ number and mass number the significant difference on among atom of different element in their subatomic composition it is possible to distinguish between different elements by counting the number of protons ስለዚህ አንድ ኤሌመንት ከአንድ ኤሌመንት የሚለየው በናምበር ኦፍ ፕሮቶኑ ነው በናምበር ኦፍ ፕሮቶኑ ነው ናምበር ኦፍ ፕሮቶን ማለት ደግሞ አቶሚክ ናምበር ነው በሌላ አገላለጽ if an atom has only one proton we know it is hydrogen atom አንድ ብቻ ፕሮቶን ካለው የአተም ሃይድሮጅን መሆኑ ይታወቃል an atom with two proton is always helium atom አንድ ብቻ ፕሮቶን ያለው an atom with two proton ሁለት ፕሮቶን ያለው ሂሊየም ብቻ ነው ሶስት ሊቲየም ብቻ ነው እያለ ይቀጥላል indeed the number of proton in the nucleus of an atom of any particular element is called the element's atomic number ስለዚህ አንድ ፕሮቶን የአንድ ኤሌመንት ፕሮቶን ማለት የአንድ ኤሌመንት ምን ማለት ነው አቶሚክ ናምበር ማለት ነው it is also equal to the number of electron around the nucleus if the atom is neutral አተሙ ኒውትራል ከሆነ number of electron is equal to number of proton which is equal to atomic number the physical and chemical property of element depend on the proton number in different in atom of element ስለዚህ የአተሞች ባህሪ የሚወሰነው በምኑ ነው በፕሮቶናቸው ነው so proton determine the chemical property of substance the physical and chemical property of the element depend on proton number in atom of element አሁን ኢንቲጀር ላይ ስንመጣ ዜድ ላይ ስንመጣ ወይም ደግሞ አቶሚክ ናምበር ላይ ስንመጣ ይቺ የማን ምልክት ያላት ማለት ነው ኢንቲጀር ምልክት ያላት ማለት ነው ኢንቲጀር ምልክት ያላት ወይም ደግሞ አቶሚክ ናምበር ዜድ እንበላት አቶሚክ ናምበር is equals to ፕሮቶን ናምበር ከማን ጋር እኩል ነው ከፕሮቶን ናምበር ጋር እኩል ነው ዜድ ወይም የኢንቲጀር ምልክት ያላት ማለት ነው የኢንቲጀር ምልክት ያላት ወይም ዜድ እኩል ነው ይቺ አቶሚክ ናምበር ማለት ነው እሷም ከማን ጋር እኩል ነው ከፕሮቶን ናምበር ጋር እኩል ነው ኦር ዜድ is equals to e minus ማለት ከኤሌክትሮን ጋር እኩል ነው ለኒውትራል ከሆነ ኒውትራል ካልሆነ ግን አይደለም ቻርጅ ላልሆነ ማለት ነው the mass number of atom is the total number of proton and neutron in its nucleus mass number is equals to number of proton plus number of neutron አቶም ምንድነው ማስ ናምበርን ለማግኘት ፕሮቶንና ኒውትሮንን መደመር ነው ሁለቱን ነው mass number is designated by matter whereas atomic number is designated by letter z that's the symbol for integer ማለት ነው however both mass number and atomic number is always given in a whole number ማለት ነው በሆል ናምበር ይወከላል ማለት ነው however both mass number and atomic number is always given whole number በሆል ናምበር ነው always የሚገለጽ ነው determine the atomic number mass number and number of proton for the following elements አሁን ለዚህ ማስ ናምበራቸው ማለት ይሄ ላይኛው ነው እነዚህ ደግሞ አቶሚክ ናምበር ናቸው ይሄው ማስ ናምበር አቶሚክ ናምበር ማስ ናምበር አቶሚክ ናምበር ሶ ናምበር ኦፍ ፕሮቶንን ለማግኘት ራሱ ከአቶሚክ ናምበሩ ጋር እኩል ነው ናምበር ኦፍ ኒውትሮንን ለማግኘት ደግሞ ከ11 ላይ ማን መቀነስ ለምሳሌ 5 ከአቶሚክ ማስ ላይ ናምበር ኦፍ ፕሮቶን ወይም ደግሞ አቶሚክ ናምበር ስንቀንስ ፕሮቶን እና ኒውትሮንን እናገኛለን ለምሳሌ ከ11 ሲቀነስ 5 ስንት ነው ከ11 ሲቀነስ 5 16 ማለት ነው ስለዚህ ናምበር ኦፍ ፕሮቶን ናምበር ኦፍ ኒውትሮን ብንባል ስንት ነው 16 ነው ማለት ነው ከ20 ሲቀነስ 10 ነው ናምበር ኦፍ ኒውትሮን ስንት ነው 10 ነው ማለት ነው ከ19 ሲቀነስ 9 10 ነው ናምበር ኦፍ ኒውትሮን ስንት ነው ማለት ለፍሎሪ 10 ነው እያልን እንሄዳለን ማለት ነው ስለዚህ ከዚህ ያየን ማለት ነው እቺን ፎርሙላ መያዝ ነው አቶሚክ ማስ is the sum of atomic number and neutron የአቶሚክ የኒውትሮን እና የአቶሚክ የኒውትሮን እና የፕሮቶን ድምር አቶሚክ ናምበር ተብሎ ዲፋይን ይደረጋል ማለት ነው ማስ ናምበር is designated by letter a ማስ ናምበር የሚወከለው በa ነው whereas atomic number is designated by letter z is the symbol for integer እንዳልኳት ማትስ ላይ ያለው ማስታወስ ነው however both mass number and atomic number it is always given in a whole number ነው በቃ አቶሚክ ናምበርም ይሁን ማስ ናምበርም ይሁን የሚሰጠው በምንድነው ነው
however both mass number and atomic number is always given in a whole number ይሄ ግን ምንድነው አንዳንድ ጊዜ ላይ ማስ ነምበር ምን የሚለው በዴሲማል የሚቀመጥበት ጊዜ አለ አብዛኛውን ጊዜ ግን ቦስ ማስ ነምበር እና አቶሚክ ነምበር የሚሰጠው በምን ላይ ነው በሆል ነምበር ነው በሆል ነምበር ነው ስንቀንስ ምናልባት ለምሳሌ በነጥብ የሚቀመጥበት ጊዜ አለ አቶሚክ ማስ አትስ ግን ስንገልጽ እንደዚህ ጊዜ ዲጂኔት ስናረግ ስንወክል በምንድነው የሚወከለው በሆል ነምበር ነው የሚወክለው ማስ ነምበር ነው አቶሚክ ነምበር ደግሞ ዜድ ነው that is symbol of an atom ኤሌመንት ነው እቺ ማስ ነምበር ትባላለች እቺ ደግሞ አቶሚክ ነምበር ነው እንጂ ይሄ ነጥብ ምናምን ተብሎ ብዙ ጊዜ አይሰጥም ነው ዲጂኔት ሲደረግ በሆል ነምበር ነው አቶሚክ ዜድ ማስ ነምበር symbol of an atom ኤሌመንት ይሄን ይመስላል ማለት ስለዚህ እንደዚህ ከሆነ ቢሰጥ እቺ አቶሚክ ማስ ነች ዜድ ነው ስለዚህ አቶሚክ ማስ እቺ እኩል ነው ዜድ ፕላስ ኒውትሮን ዜድ ፕላስ ኒውትሮን ስለዚህ ኒውትሮንን ለማግኘት ከአቶሚክ ማስ ላይ ዜድን መቀነስ ነው for example 4 to helium is symbolic notation of helium and its atomic number is 2 and its mass number is 4 so number of neutron ከተባለ ከአራት ሲቀነስ ሁለት ስንት ነው ሁለት ብለን ዲፋይን ማድረግ እንችላለን ማለት ነው ይሄን ይመስላል ስለዚህ እንዳጠቃላይ ከዚህ ተስፋ ማድረግ ምንድነው ስለ ማስ ነምበር አውቃችኋል ብዬ ተስፋ አድርጋለሁ as mass number is the total of number of proton and number of neutron ወይም ደግሞ ምን ብሎ ዲፋይን ማድረግ ይችላል it is the sum of atomic number and neutron ምክንያቱም atomic number means proton ማለት ነው for every element for every atom number of proton is equal to number of proton is equal to atomic number ማለት ነው and for neutral atom for every neutral atom number of electron is equal to number of proton is equal to atomic number ማለት ነው ለኒውትራል ለሆነ አቶሚክ ናምበሩና ኒውትሮን እኩል ነው አቶሚክ ናምበሩና ፕሮቶን እኩል ነው ግን እንዳጠቃላይ whether it is neutral or not charged የሆነም ይሁን charged ያልሆነ ኒውትራል የሆነም ይሁን ኒውትራል ያልሆነ ማለት ነው ፕሮቶን እና አቶሚክ ናምበር always እኩል ነው ግዴታ ከኤሌክትሮን ጋር እኩል ለመሆን መጀመሪያ አተሙ ምን መሆን አለበት ኒውትራል አተም መሆን ይኖርበታል ይሄንን ያወቃችሁ ተስፋ አደርጋለሁ ከዚህ ቀጥሎ ሌሎችም አሉ አቶሚክ ናምበር ማስ ናምበር ያልኩት ነው ማለት ነው አቶሚክ ናምበር is the number of proton in a given atom አቶሚክ ናምበር ተብሎ እንደሚጠራ ከዚህ እነዚህ ደግሞ ያላቸው ነገር ኤሌክትሪክ ቻርጅ ምን እንደሚመስል አስ ኤሌክትሮን ኔጌቲቭ ቻርጅ እንደሆነ ፕሮቶን ደግሞ ፖዚቲቭ ቻርጅ እንደሆነ ኒውትሮን ደግሞ ኒውትራል ወይም ዜሮ እንደሆነ አክቹዋል ማሳቸው ስንመጣ ይሄ እንደሚመስል ሪላቲቭ አቶሚክ ማሳቸው ደግሞ ይሄ እንደሚመስል ኦልሞስት የፕሮቶን እና የኒውትሮን እኩል ስለሆነ የዚህኛው ግን ሪላቲቭሊ 1/1840 ነው ኦልሞስት ኔግሊጂብል ነው ለዚያ ነው ሎኬሽናቸው አውትሳይድ ዘ ኒውክለስ ነው ኤሌክትሮን ኢንሳይድ ዘ ኒውክለስ ሁለቱ ፕሮቶን እና ኒውትሮን የሚገኙ ኒውክለስ ውስጥ እንደሆነ ኒውክለስ ማለት ማሲቭ ስትራክቸሩ እንደሆነ ይሄን ሁሉ አይተናል በቀጣይ ላይ determination of electron and proton determination of the electron proton and neutron ኤሌክትሮንን ፕሮቶን እና ኒውትሮንን እንዴት መወሰን እንደሚቻል አሳያችኋለሁ ማለት ነው ባይዘው የዩኒት 1 ሪቪው ኤክሰርሳይዝ የብቻ ሰርቼ ለማሳየት ቦርድ ላይ እየሰራው ለማሳየት ፈልጌ ነው አንዳንድ ካልኩሌሽኖች ስላሉ ቀድሜ ይሄን ልስራላችሁ ብዬ ነው እናንተም ቀድማችሁ ያለፋችሁ ስለመሰለኝ ዩኒት 1 ላይ ያሉ ካልኩሌሽኖችን አረስተዋቸውም በቦርድ ላይ ለማሳየት ስለፈለኩ ነው ይሄን ይመስላል እንግዲህ በቀጣይ በፓርት 5 determination of the electron proton and neutron for both neutral and unneutral ወይም ደግሞ both charged and uncharged atom how can we determine the number of electron proton and neutron የሚለውን የምናይ ይሆናል ማለት ነው እስከዚያው ድረስ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ሰብስክራይብ ያደረጋችሁ ደግሞ ወይም ደግሞ ነባር ተማሪ ሆናችሁ ደግሞ ሼር ላይክ እና ኮሜንት ላይ ደግሞ ኮሜንት ላይ ምናምን መጻፋችሁን አትርሱ በተለይ ኮሜንት ላይ ጻፉልኝ ላይክ አድርጉ ሼር አድርጉ ያላደረጋችሁ አድርጉ እንዲያደርጉ ለጓደኞቻችሁ አሳዩአቸው ሌሎች ሳብጀክቶች እየተሰሩ ነው በቀጣይ ቪዲዮ በዚህ ቶፒክ የምንገናኝ ይሆናል ማለት ነው መልካም ቆይታ መልካም ትምህርት አመሰግናለሁ